ሰላም ጋይስ እንዴት ናችሁ? ሁሉ ሰላም። በዛሬው ቪዲዮአችን ሶሻል አንትሮፖሎጂ ቻፕተር 3 ሂውማን ዳይቨርሲቲ ካልቸር ኤሪያስ ኤንድ ኮንታክት ኢን ኢትዮጵያ የሚለውን ቶፒክ በዲቴል እናያለን። አንድ ላይ ዲስከስ እናደርጋለን። ይህን ቻፕተር እንግዲህ በጣም አሪፍ ፒፒቲ አግኝቼለታለሁ። አብዛኞቻችሁ ጋር ይኖራል ብዬ አስባለሁ። ይሄ ፓወርፖይንት ሙሉ በቃ ብዙ ነው፣ 50 ስላይድ ነው እና አንድ ላይ ዲስከስ እናደርጋለን በአጭር ደቂቃ ውስጥ። ለዚህ ትምህርታዊ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ላይክ በማድረግ ኮሜንትን በመጻፍ አበረታቱን። ይህን ስለምታደርጉ እያደረጋችሁ ስላለ በጣም እናመሰግናለን። እሺ እንቀጥል። ይሄ እንግዲህ ስለ ሂውማን ነው፣ ስለ ሂውማን ዳይቨርሲቲ ካልቸራል ኤሪያስ እና ኮንታክት ኢን ኢትዮጵያ የሚለው ቻፕተር እንግዲህ አንትሮፖሎጂ በብዛት ስለ ሰው ነው የሚያጠነው። ያው ቻፕተር 1 እና 2 እንዳያችሁት ነው፣ ስለ ሰው ነው አንትሮፖሎጂ። ከቃሉ አመጣጥ ጀምሮ ሙሉ ስተዲው ስለ ሰው ነው። ሶሻል ላይፉ፣ ስለ ባዮሎጂካል፣ ስለ ሰው ነው በአጠቃላይ ማለት ነው። ያው ይሄ ቻፕተር ኢንትሮዳክሽን ነው፣ ብዙ ልለፈው። 3.1 ሂውማን ቢንግስ ኤንድ ቢንግ ሂውማን ዋት ኢዝ ቱ ቢ ሂውማን። ስለ ስብዕና ነው እንግዲህ በጣም የሚያጠነጥነው ይሄኛው ቻፕተር ማለት ነው። ስለ ካልቸር፣ ስለምን ስለ ባዮ ካልቸር ምናምን ነው የሚያጠናው። ቻፕተር ዲስከስ የምናደርገው በዚህ ቻፕተር ማለት ነው። አንድ ላይ ዲስከስ እናደርጋለን። እናንተ ሳትሰላችሁ ፈታ እያላችሁ ቆዩ ማለት ነው። እሺ እዚህ ጋር as you learned ይላል። as you learned እዚህ ጋር መጀመሪያ እንደተማርን ማለት ነው፣ እንደተማራችሁ ያለ ነው። in the first 2 units of this module anthropology ምንድነው? it is a broader discipline covering a vast spatio-temporal dimension in the study of human or humanity. አንትሮፖሎጂ በጣም በቻፕተር 1 እና 2 እናንተ እንዳያችሁት ነው የሚለው። እንትኑ እንዳያችሁት በጣም ስለ ሰው ነው፣ ብሮድሊ በጣም በስፋት ስለ ሰው የሚያጠና ዲሲፕሊን ነው፣ ኮርስ ነው። ስለ ሰው የሚያጠና ስለ ሰው ስፓሾ ቴምፖራል ዳይሜንሽን ዘ ስተዲ ኦፍ ሂውማን ኦር ሂውማኒቲ ነው በጣም ፎከስ የሚያደርገውም እዚህ ጋር ነው አንትሮፖሎጂ። ሲንስ አንትሮፖሎጂ ስተዲ ሂውማኒቲ ኢን ኢትስ ኢንታይሪቲ ኢት ኢዝ ኦፍተን ኮልድ ኤ ሚረር ኦፍ ሂውማኒቲ። አንትሮፖሎጂ የሰውን ስለ ሰው በጥልቀት ማጥናት ከጀመረ በኋላ ሚረር ተብሏል። ሚረር ለሂውማኒቲ ሚረር ነው። ይሄ ማለት ሂውማኒቲን የሚያንጸባርቅ ነገር፣ ሰው ስለ ሰውን በቃ ስብዕናን የሚያጎላ ስተዲ ዘርፍ ነው ማለት ነው አንትሮፖሎጂ። ምን ከሆነ በኋላ ነው ይሄ ሲንስ አንትሮፖሎጂ ስተዲ ሂውማኒቲ ኢን ኢትስ ኢንታይሪቲ፣ በጣም በጥልቀት ስለ ሰው ማጥናት ከጀመረ በኋላ ማለት ነው። ይሄ እንዲያውም ላኮን የሚባለው ሰው ምንድነው ኮሬክትሊ አንትሮፖሎጂን ምን ብሎ ነው ፖይንት ያደረገው ማለት ስለ አንትሮፖሎጂ ያወራው? አንትሮፖሎጂ ሆልድስ አፕ a great mirror to man and lets him look himself in his infinite variety. አንትሮፖሎጂ ስለ ሰው የሆነ ሚረር ሆኖለታል። ሰው ራሱን በጣም በኢንፋይናይት ቫራይቲ በስፋት ራሱን ስለ ራሱ ሰው እንዲያውቅ ሆኖለታል፣ ሚረር ሆኖለታል እያለ ይናገራል ማለት ነው። በዚህ ምክንያት አንትሮፖሎጂ ሄልፕስ ሂውማን ቢንግስ ቱ ሉክ ኢንቱ ዘምሰልቭስ ባይ ሰርቺንግ ፎር አንሰር ቱ ኩዌስችንስ ዛት ቻሌንጅስ አስ። አንትሮፖሎጂ አንድን ሰው የተለያዩ ጥያቄዎችን ሰዎች እንዲጠይቁ ያደርጋል። አሁን ለምሳሌ አንትሮፖሎጂካል ኩዌስችኖች አሉ አንድ ሰው ሊጠይቀው የሚችለው። ለምሳሌ አንትሮፖሎጂ ሜይንሊ የሚጠይቃቸው ጥያቄዎች አሉ፣ ሰንተር አድርጎ የሚሰራቸው ጥያቄዎች አሉ። የመጀመሪያው ጥያቄ የሚሆነው እዚህ ጋር ያሉት ናቸው። ኦኬ ሶሪ what are the commonalities among human worldwide? ለምሳሌ ሰዎችን ዓለም ላይ ብዙ ሰዎችን የዓለም ህዝብን ኮሙናሊቲስ ምን ያመሳስለዋል? ሰውን ለምሳሌ ሰው መሆኑ ያመሳስለዋል። ሌላ ደግሞ ሰውን ብዙ ነገር የሚያመሳስል ነገር ይኖራል፣ ያን ኮሙናሊቲን ይጠይቃል። that is what does every human culture do? አብዛኛው ካልቸር ምን ያደርጋል የሚለውም ጥያቄ ይነሳል ማለት ነው ከዚህ ጋር ተያይዞ። ይህ ኮሙናሊቲ what are the variation among human worldwide? that is what things do only some cultures do. ለምሳሌ ልዩነቶች አሉ፣ አንድ ባህል ላይ የሚደረግ ሌላ ባህል ላይ የማይደረግ። ይሄ ደግሞ ቫሪዬሽን ነው። ኮሙናሊቲ ማለት ሁሉም ካልቸሮች ለምሳሌ ኮመን የሆኑ ነገሮች አሉ በብዙኛው ካልቸር የሚደረግ። ለምሳሌ በአብዛኛው ካልቸር ስለ ጋብቻ ያለ ነገር ኮመን ነው ምናምን
ማለት ስለ ጋብቻ ስላችሁ ጋብቻ ይኖራል። አይነቶቹ ጋብቻ ስርዓቱ ይለያያል እንጂ በየካልቸሩ ለምሳሌ ጋብቻ የሚባል ነገር ይኖራል። በየካልቸሩ የተለያዩ እንትኖች ይኖራሉ እና እነዛ ኮሙናሊቲዎች ናቸው ኤቭሪ ሂውማን ካልቸር ዱ የሚያደርጋቸው ነገሮች አብሮ መጠጣት ሊሆን ይችላል፣ መብላት ሊሆን ይችላል። ይሄ ኮመናሊቲ ነው። ቫሪዬሽን ደግሞ አንድ ካልቸር ብቻ ነጥሎ ማለት ለምሳሌ አሁን ህፃን ልጅ ተወልዶ ወደ ጉድጓድ የሚጣልበት አንድ ባህል ካለ ያ ባህል ቫራይ ነው። በቃ ቫራይ ያደርጋል፣ ከሌሎቹ ይለያል፣ ዲፍረንት ነው። ሌላ ባህል ላይ ላይኖር ይችላል ያ ነገር ማለት ነው። እነዛን ነገሮች ዋት ዳዝ ሂውማኒቲ ቼንጅ ስራውት ታይም። ሂውማኒቲ በየጊዜው ይቀያየራል። እንግዲህ የሰው ባህሪ ምናምን ይቀያየራል። ዌር አዝ ሂውማኒቲ ቢን ምናምን የሚሉ ነገር እነዚህን ጥያቄዎች ይኸውሉ አሁን ስለ ካልቸራል ሪላቲቪዝም ምናምን የሚጠየቁ ጥያቄዎች ናቸው ማለት ነው። እሺ እዚህ ጋር ጥያቄውን እያያችሁ እዚህ ጋር ስለ አፕሮቹ ያወራል። ደግሞ ኮምፓራቲቭ አፕሮች የሚባል አለ። ይሄ ካልቸራል ሪላቲቪዝም የሚባለው ፈተና ላይ አይቀሩም እነዚህ ነገሮች። እናንተ ለፈተና ብቻ ሳይሆን አሁን ኮንሴፕቱን ለመረዳት ከተረዳችሁት ፈተናው ቀላል ነው፣ ይሰራል። እነዚህ አሁን ኮምፓራቲቭ አፕሮች የሚባሉ አሉ። ይሄ ማለት ካልቸራል ሪላቲቪዝም የሚባለው ማለት ነው። ይሄ ምንድን ነው የሚለው those cultures shouldn't be compared one another for the sake of saying one is better than others። ካልቸራል ሪላቲቪዝም የሚባለውን ሀሳብ መጀመሪያ ተረዱ። ካልቸራል ሪላቲቪዝም ኦር ኮምፓራቲቭ አፕሮች የሚባለው ማነጻጸር ነው። እንግዲህ ሪሌቲቭ ኦር ኮምፓራቲቭ ስንል ማነጻጸር ነው አይምሯችን ላይ የሚመጣው። ነገር ግን ይሄ ማነጻጸር it is not for the sake of saying one is better than another። አንዱ ካልቸር አንድ ባህል ከሌላ ባህል ይበልጣል ወይም ይሻላል አይባልም። በዚህ አይነት ውጥን አይደለም ካልቸራል ሪላቲቪዝም የሚሰራው ወይም ኮምፓራቲቭ አፕሮች የሚሰራው አንድን ባህል ከአንድ ባህል ለማበላለጥ አይደለም። ካልቸራል ሪላቲቪዝም የሚሰራው እንዴት እንደሆነ እነግራቸዋለሁ። አንድን ባህል ከአንድ ባህል ለማበላለጥ አይደለም። ካልቸራል ሪላቲቭ it is what shouldn't be compared one another። ሪላቲቪዝም አለ የለም ሳይሆን አለ። የካልቸርን ኮምፓራቲቪዝም ኮምፓራቲቭ አፕሮች ኦር ሪላቲቪዝም አለ። ነገር ግን ይሄ it is not for the sake of saying one is better than the other ባይሆን ስለምንድን ነው እሱ culture should be compared in order to understand how and why they differ and share commonalities each others። ካልቸሮች የግድ መወዳደር ወይም መነጻጸር ያለባቸው ለምንድን ነው? አንደኛ ይህንን ለመረዳት ነው። ምን ለመረዳት? እንዴት እንደሚለያዩ ለመረዳት፣ እንዴት ደግሞ የተለያዩ ነገሮችን ኮሞናሊቲዎችን የሚያመሳስላቸው ነገሮች ምንድናቸው፣ የሚያለያያቸው ነገሮችስ ምንድናቸው ለማለት ይሄንን አንደርስታንድ ለማድረግ ነው እንጂ ይሄኛው አንዱ ከሌላው በተር ነው ለማለት አይደለም። ገብቷችኋል ብዬ አስባለሁ። እና the comparative approach or cultural relativism encourages us not to make moral judgments about different kinds of humanity። የሆነ ሞራል የሆነ ጀጅመንት እንዳንሰጥ ያደርገናል። and it examines cultures on their own and from the perspective of their unique history። comparative approach በነገራችን comparative approach it is not moral judgment። ይህንን በደንብ ያዙ። it is not moral judgment ግን ኤግዛማይን የሚያደርገው ካልቸሮችን ምንድን ነው በራሳቸው ፐርስፔክቲቭ አኳያ ባላቸው የባህል አይነት የስርዓቱ አይነት of their unique history ልዩ ታሪካቸው ልዩ ለየት የሚያደርጋቸው ነገር ምንድን ነው፣ ኦሪጂናቸው የት ነው፣ ምንጫቸው የሚለውን ነገር ነው የሚነካው ማለት ነው። ሌላው ኢቮሉሽን፣ እዚህ ጋር ስለ ኢቮሉሽን ሲያወራ ታያላችሁ። ኢቮሉሽን አናዘር ኬ ኮንሰፕት ኢን አንትሮፖሎጂ በጣም ቁልፍ የሆነ ኮንሴፕት ነው በአንትሮፖሎጂ። ይሄ ምንድነው which together with the comparative approach ይሄና ይሄ ሁለቱም comparative approachም በጣም እንትን ናቸው። እነዚህ አላውስ የሚያደርጉት ምንድነው the aforementioned fundamental questions regarding to our distinct origin, current stage of growth, forms of adaptation and predict future description። እነዚህ የሚጠቅሙን ምንድነው ኢቮሉሽን ለኛ ኢቮሉሽን እና ይሄ ካልቸራል ሪላቲቪዝም የሚጠኑ ጥናቶች የሚጠቅሙን ለምንድን ነው? የተለያዩ መሰረታዊ ጥያቄዎችን እንድንመልስ። ከምን ጋር የተያያዘ ከየት ነው የተነሳ ነው? ሰው ስንሆን የት ነበረ መጀመሪያ ኦሪጂናችን? አሁን ያለንበት እድገታችን ደረጃችን የቱ ጋር ነው? ከዚህ በመነሳት ደግሞ ፕሪዲክት ያደርጋል ፊውቸሩን፣ ወደፊት የሚመጣው ወደፊት ወዴት ይሄዳል፣ የሰው ልጆች ምን ይሆናሉ የሚለውን ነገር
ፕሪዲክት ለማድረግ ለመተንበይ ያገለግላል ማለት ነው። by studying evolutionን በማጥናት the change of species throughout time anthropologists tend to treat humanity as one of the biological species in the animal kingdom ኢቮሉሽን በመጠቀም አንትሮፖሎጂስቶች ባጠኑት መሰረት ቴንድ ያደርጋሉ ያዘነብላሉ ሂዩማኒቲን እንደምን ትሪት ለማድረግ ሂዩማኒቲን እንደ ባዮሎጂካል ስፔሺስ ሰዎች ባዮሎጂካል ስፔሺስ እንደ እንስሳት ኪንግደም ባዮሎጂካል ስፔሺሶች እንደሆኑ ስለ ሰዎች እስከ ለመናገር እስከ ማዘንበት ድረስ የጠቀማቸው ስተዲንግ ኢቮሉሽን ነው ማለት ነው። in this respect በዚህ human biology and culture have evolved over millions of years and they will continue to evolve together የሰው human biology የሰው ተፈጥሮ ባዮሎጂው እና ካልቸር ባህል በጣም በሚሊዮኖች ለሚሊዮን ለሚቆጠሩ አመታት አንድ ላይ ቀጥለዋል ኢቮልቭድ ሆኗል አንድ ላይ መጥቷል ባህልና ተፈጥሮ አፈጣጠር ብዙ ጊዜ ይገናኛሉ human biology affects human culture የሰው ልጅ ባዮሎጂው ካልቸሩን አፌክት ያደርግበታል ሲሚላርሊ ደግሞ ካልቸሩን ባዮሎጂውን አፌክት ያደርግበታል ይሄንን በደንብ ኤግዛምፕል እናያለን አንድ ኤግዛምፕል ለምሳሌ brain size of human has become larger over millions የሰው ልጅ የጭንቅላቱ መጠን የአእምሮ መጠን በየጊዜው በእድሜዎች እንትን ምን እየሆነ ነው የመጣው ላርጀር እየጨመረ ነው የመጣው ኢቮሉሽን ማለት የባዮሎጂካል ኢቮሉሽን ነው እንግዲህ ይሄ ባዮሎጂካል ቼንጅ ነው ባዮሎጂካል ኢቮሉሽን ባዮሎጂካል ቼንጅ ነው whereas ነገር ግን ቼንጅ ኢን ሂውማን ብሬን ደግሞ ምን አመጣ ካልቸራል ቼንጅ ኢን ተርምስ ኦፍ ኢንክሪዝ ኢንተለጀንስ በጣም ኢንተለጀንስ እየጨመረ መጣ ቋንቋ እየበዛ መጣ ኢመርጂንግ ኦፍ ራይቲንግ መጽሐፍ ምናምን እየበረከተ መጣ ይሄ ማለት ባዮሎጂ ምንን አፌክት እያደረገ ነው ካልቸርን አፌክት እያደረገ ነው በዚህ መልኩ ነው ምንረዳው ማለት ነው እሺ ሌላው this is why anthropologists use the term biocultural to describe the dual nature of human evolution both biological and cultural dimensions biological እና cultural dimension በመጠቀም አንትሮፖሎጂስቶች የሰውን ባዮካልቸራል የሚባለውን ተርም ይጠቀማሉ ማለት ነው የሰውን ባዮሎጂካል እና ካልቸራል ግንኙነትን ለመግለጽ ማለት ነው human beings are described as a biocultural animal እንደ ባዮካልቸራል አኒማል ይጠቀሳሉ የሰው ልጆች ይሄ ምን ማለት ነው ይሄንን ባዮካልቸራል አኒማል ማለት ምንድነው ይሄን ኮንሰፕት ነው ዋትስ ባዮካልቸራል አኒማል የሰው ልጅ ባዮካልቸራል አኒማል ነው ይሄንን ማመን አለባችሁ መጀመሪያ ላይ እሺ ባዮካልቸራል አኒማል ሲባል ሂዩማኒቲ የመጣው both as a result of biological factor እና cultural factor ሁለቱም የራሱ የሆነ በቃ ለምሳሌ አንተ አፈጣጠር ባዮሎጂካል ፋክተር ነው ግልጽ ነው ይሄ አስተዳደግ ደግሞ ካልቸራል ነው በባህል ነው ያደግነው ሁላችንም የየራሳችን የሆነ ያስተዳደግ ባህል አለን for this reason anthropologists ምን ይላሉ ባዮካልቸራል ኢቮሉሽን ይላሉ የሰውን ልጅን ኢቮሉሽን አንትሮፖሎጂስቶች ባዮሎጂካል ኢቮሉሽን ይላሉ ማለት ነው ጋይስ ከአይምሯችሁ በላይ እንዳይሆን ፈታ እያልን እሺ although humans survive by using both their biology and cultural information all other animals survive mainly through their biology and by relying on instinct rather than such as cultural information ከሰዎች ውጪ አሁን ለምሳሌ ምድር ላይ ብዙ የሚቆዩ እንስሳቶች አሉ አይደለ ሰርቫይቭ አድርገው ምድር ላይ የሚኖሩ ብዙ እንስሳቶች አሉ ነገር ግን እነዚህ አኒማሎች ሰርቫይቭ የሚያደርጉት በቃ ሜንሊ በራሳቸው ባዮሎጂውን በመጠቀም ብቻ ነው በቃ ይበላሉ ይጠጣሉ ይተኛሉ ይኖራሉ ሰው ደግሞ ሶሻል ላይፉ በጣም አፌክት ያደርጋል እሺ consider the following cultural behaviors and possible involvement with biological evolution of our species እሺ the earliest use of stone tools corresponds or agrees with increased consumption of animal protein more animal protein in turn changes to hominid diet and potentially it is anatomy or structure አሁን ለምንድነው ለምሳሌ አኒማል ፕሮቲን ወደ ሆሚኒድ ዳይት ወይም ወደ ፖቴንሻሊ ወደ አናቶሚ ወይም ወደ ስትራክቸር ይቀየራል አሁን the use of clothing እዚህ ጋር ያያችሁ ነው the use of clothing itself a cultural artifact or object allows human bodies to survive in environments they would normally survive in for example human body is naturally best suited for equatorial environments not the arctic ለምሳሌ አርክቲክ አካባቢ ለመኖር የኛ ሰውነት አይፈቅድም ምክንያቱም አርክቲክ ላይ በጣም በረዶ ስላለ equatorial environment ይመርጣል የኛ ሰውነት ግን but the invention of heavy coats and other such clothes አሁን ሌሎቹን ደግሞ መጠቀማችን
ምን አደረገን? አሁን ኢንቬንሽን ኦፍ እነዚህ ትልልቅ ኮቶችን ማግኘታችን፣ ትልልቅ ወፍራም ልብሶችን ማግኘታችን ደግሞ ያንን ቦታ ችለን እንድንኖር ያደርጋል። ሙቀት አካባቢ ለምሳሌ ለሰው ልጅ አይመረጥም። ኢኳቶሪያል ነው የምንወደው እኛ። አሁን ሳራ በረሃ ላይ ሰው ይኖራል። እንዴት ይኖራል? ቀለል ያለ ልብስ ለብሶ ራቁቱንም ምንም አድርጎ ይኖራል። ብቻ ግን አሁን ወፍራም ልብስ ለብሶ አርክቲክ ላይ ይኖራል። ይሄ ጠቅሞናል ማለት ነው። አስ ሪዛልት ፓሊዮ አንትሮፖሎጂስት የሚባሉ አሉ። እነዚህ ሳይንቲፊክ አንትሮፖሎጂስት የሚባሉ ኮንሰርን ዊዝ አንደርስታንዲንግ ሃው ካልቸራል ናን ካልቸራል ኤንድ ባዮ ካልቸራል ኢቮሉሽነሪ ፋክተር ሼፕድ ሂውማኒቲ ስራውታል። ሰዎችን እንዴት ባህላዊ ያልሆነ ተፈጥሯዊም ከተፈጥሮና ካልቸር ተገናኝቶ የፈጠሩት ፋክተሮች እንዴት አድርጎ የሰውን ሂውማኒቲ ሼፕድ አድርጎ በተለያዩ ጊዜያቶች እንዳኖሩት ሰውን ለዚህ እንዳበቁት የሚያጠና አይነት ነገር ነው ማለት ነው። If this is the case, let us first see the meaning of humanity from the anthropological perspective. እስቲ አንትሮፖሎጂስቶች ዲፋይን እንደሚያደርጉት from anthropologist ከነሱ ቅድመ ሁኔታ አንጻር humanity ምንድን ነው የሚለውን እኔ what is humanity? Humanity most common term we to use refer human beings። በቃ humanity የሚባለው ብዙ ጊዜ የሰው ልጆችን ለመግለጽ የምንጠቀመው humanity stands for the human species, a group of life forms with the following characteristics. ሁማኒቲ ስለ ሰዎች ማለት ስለ ግሩፕ ኦፍ ስፒሺስ ስለሆኑ ላይፍ የህይወት መዋቅር ነው የሚያወራው። እነዛ መዋቅሮች ደግሞ እነዚህ ስትራክቸሮች አሏቸው። አንደኛው ባይፔዳሊዝም ማለት ምንድነው? ዎኪንግ ኦን ቱ ሌግስ፣ በሁለት እግር መራመድ ባይፔዳሊዝም ይባላል። ሪላቲቭሊ ስሞል፣ እነዚህ ማቺንግ ላይ ምናልባት አንዳንዴ ይመጣሉ፣ ቼክ እያደረጋቸው። ሪሌቲቭሊ ስሞል ቲዝ ፎር ፕሪሜትስ ኦፍ አወር ሳይዝ። አሁን ለምሳሌ እኛ በአንጻሩ ትንሽ ጥርስ ነው ያለን እኛ ሰዎች ከሌሎች። አሁን ለምሳሌ እንስሳቶች አይጥ ያችን የሚያክል ሳይዝ ይዛ የአይጥ ጥርስ እንዲሁም ከኛ ጋር ይወዳደራል። ሌሎች እንስሳቶች ጥርሳቸው ትልቅ ነው፣ ሳይዛቸው ትንሽ ሆኖ እንኳን። ሌላው ሪሌቲቭሊ ላርጅ ብሬን፣ እኛ ደግሞ ሳይዛችን ትንሽ ሆኖ አይምሯችን በጣም ትልቅ ነው። ፎር ፕሪሜትስ ኦፍ አወር ሳይዝ ዩዚንግ ሞደርን ላንጉዌጅ። ይሄ ካራክተሪስቲክስ ነው እንግዲህ ሂውማኒቲ ማለት እነዚህ ነገሮች ያሉት ናቸው። ዩዚንግ ኮምፕሌክስ ሴትስ ኦፍ አይዲያስ ኮልድ ካልቸር ቱ ሰርቫይቭ። ኮምፕሌክስ ሴትስ ኦፍ አይዲያ፣ እዚህ ጋር ኮምፕሌክስ ሴትስ ኦፍ አይዲያ ያለው ምንድን ነው? ካልቸር፣ ባህል ማለት ኮምፕሌክስ ሴትስ ኦፍ የብዙ ሀሳቦች ስብስብ እንደሆነ። ስታንዲንግ ኦን ቱ ሌግስ ኤንድ ሃቪንግ ፓርቲኩላርሊ ስሞል ቲዝ ኤንድ ላርጅ ብሬን አር ኦል anatomical characteristics and they are studied by anthropologists focusing on human biological evolution. እሺ ሰርቫይቪንግ ባይ ዩዚንግ አ ዋይድ አሬይ ኦፍ፣ እንግዲህ ስለ ሂውማኒቲ ነው። ሂውማኒቲ በቃ ይሄ ባህሪ ያለው ፍጡር ሂውማን ነው እየተባለ ያለው። ሂውማኒቲ ጀነራል ተርም ነው። ዳዝ ኖት ስፔሲፋይ ዌዘር ዩ አር ቶኪንግ አባውት ሜልስ፣ ፊሜልስ፣ አዳልትስ፣ ችልድረን ምናምን አይደለም። ሆሞ ሳፒያንስ ኦር ሳፒያንስ አት ላርጅ። ሂውማኒቲ ጀነራል ተርም ነው። ስለ ወንድ ብቻ አይደለም። ወንድን ብቻ ሂውማን አንለውም፣ ሴትን ብቻ በቃ ሁሉንም ሂውማን፣ ሜሉንም፣ ፊሜሉንም፣ አዳልቱንም በቃ ወጣቱንም፣ ህፃኑንም፣ አዋቂውንም ሁሉንም የሚያጠቃልል ማለት ነው። ካን ቢ አፕላይድ የሚሆነው ደግሞ ይሄ የምትረጎመው ለሞደርን አሁን ላይ ሆሞ ሳፒያንስ ስፒሺስ አስ ዌል አስ ሰም ኦፍ አወር ሞስት ሪሰንት አንሴስተርስ ፕሌስድ ሞር ጀነራሊ ኢን ሆሞ ሳፒያንስ ዊዝአውት ዘ ሰብስፒሺስ ዘ ሰከንድ ሰፊሽንት ሰፊክስ ማለት ሆሞ ሳፒያንስም ተብሎ ይጠራል። ኤግዛክትሊ ሆሞ ሳፒያንስ ኢቮልቭድ ኢንቱ ሆሞ ሳፒያንስ ሳፒንስ ኢዝ አ ኮምፕሌክስ question based on the humans become anatomically modern and why they become behaviorally modern. ሞደርን አጠራሩ አሁን ሆሞ ሳፒያን ተብሎም ይጠራል። ሂውማኒቲ በዛም ይገለጻል። ኦሪጂን ኦፍ ዘ ሞደርን ሂውማን ስፔሺስ ኦፍ ሆሞ ሳፒያንስ፣ ኦሪጂኑ ኬት ነው? ሆሞ ሳፒያንስ እንዴት ተባለ የሚለውን ነገር እዚህኛው ፓርት ላይ ደግሞ እናያለን ማለት ነው። ይሄ ኮስሞሎጂስ እነዚህ ጥያቄዎች ናቸው። ኮስሞሎጂስ ቨርሰስ ኢቮሉሽናሪ ኤንድ ፓሊዮአንትሮፖሎጂካል ኤክስፕላኔሽኖች አሉ። እዚህ ጋር እነዚህ ገለጻዎች አሉ። ፓሊዮአንትሮፖሎጂካል ኤክስፕላኔሽኖች አሉ። ዋን ኦፍ ዘ ሜጀር ኮሽንስ አንትሮፖሎጂስት ግራፕልስ ኦር ዲያል ዊዝ ኢዝ ዘ ኦሪጂንስ ኦፍ ሂውማንካይንድ። አንደኛው አንትሮፖሎጂስቶች በጣም የሚጠይቁት ጥያቄ ኦሪጂን ኦፍ ሂውማንካይንድ፣ የሰው ልጆች ኦሪጂን፣ ምንጫቸው፣ አፈጣጠራቸው። The fossil record preserves evidence of past life on Earth, tracing or drawing a progression of simple one-code organisms to increasingly diverse forms. አሁን የፎሲል ጥናት አለ። አሁን ስለ አጥንቶችን አርኪኦሎጂካል ጥናቶች ማለት ነው። አጥንቶችን
ከመሬት እየቆፈሩ የሚያጠኑት ስለ አንሽንት ላይፍ ፓስት ላይፍ ስላለፈው ህይወት የሚነግረን ነገር በእርግጥ አለ። how did the different forms of life emerge and new species arise? እነዚህ ጥያቄዎች አሉ። ቤዚካሊ እንዴት እነዚህ ዲፍረንት ፎርምስ ኦፍ ላይፍ የተለያዩ የህይወት አይነቶች እና ስፒሺዎች የተለያዩ ዝርያዎች እንዴት ተነሱ፣ እንዴት መጡ? the biological explanation for this process are the focus of these sections. ባዮሎጂካል ኤክስፕላኔሽን ይሰጣል ይሄኛው ፓርት ማለት ነው። ስለዚህ ነገር ቲዮሪስ አሉት ደግሞ concerning the evolution of life that date back to the ancient Greeks, but it was only during the 19th century that the first comprehensive theories of evolution were developed. ወደ ጥንታዊቷ ግሪክ በመሄድም የተለያዩ ስለ ኢቮሉሽን የተለያዩ የተነሱ ቲዮሪዎች አሉ። እነዚያን ምናምን ፎከስ ያደርጋል ማለት ነው። እስቲ እንየው በደንብ ይሄን ነገር በዲቴል እንየው። እንዳይደክማችሁ ቪዲዮን እያቆማችሁም ቢሆን ፈታ እያላችሁ እዩ። ትምህርት ፈታ ካላላችሁት እንደዚህ አይነት ትምህርቶች ደግሞ ያው ሽምደዳ ነው፣ ግን ሀሳቡን ዝም ብላችሁ ፈታ ያላችሁ በትርፍ ጊዜያችሁ ቪዲዮ እዩ። በተረፈ በደንብ አንድ ጊዜ አንብባችሁ ተረዱት። ከዛ ውጪ ከባድ አይደለም። ምክር እንዳላበዛባችሁ እንቀጥል። እሺ ኮስሞሎጂስ ኤንድ ሂውማን ኦሪጂንስ the most profound question አለ እዚህ ጋር confused as the most የሚባለው አሁን ለምሳሌ ፐርፕሌክስ የሚባል አይነት ጥያቄዎች አሉ እዚህ ጋር። ለምሳሌ where did we come from? ከየት ነው የመጣ ነው እኛ? why are we here? ለምንድን ነው እዚህ ያለ ነው? what is our place in the universe? በህዋ ላይ የኛ ቦታ ምንድን ነው? የት ነው የሚሉ ጥያቄዎች አሉ። እነዚህ በጣም ፋዝል የሚባሉ ኮንፊውዝ የሚያደርጉን ጥያቄዎች ናቸው። እነዚህ ሼርድ በመኒ ፒፕል ስሮት ሂስተሪ በታሪክ በብዙ ሰዎች የተጋሩ ጥያቄዎች ናቸው። most cultures have developed explanations that provide answer to these fundamental questions. የተለያዩ ባህሎች ለዚህ መሰረታዊ ጥያቄዎች የተለያዩ መልሶችን አቅርበውላቸዋል። ኮስሞሎጂስ አር እዚህ በቀይ የተጻፈውን እያያችሁ ኮስሞሎጂስ አር conceptual framework that represents the universe as an orderly system. እነዚህ ኮስሞሎጂ ኮንሰፕቹዋል ፍሬምወርክ ነው እና ዩኒቨርስን ምን ይላል? የኮስሞሎጂ ኮስሞስ ይላል ዩኒቨርስን እና ኦርደርሊ ሲስተም ነው፣ የሆነ ኦርደር ያለው ሲስተም ነው ይላል። they often include answer to the basic questions about human origins and the place of humankind in the universe, usually considered the most sacred or holy of all cosmological conceptions. እነዚህ አሁን ያው እዚህ ጋር በቃ የተጻፈውን በደንብ ነው። ኮስሞሎጂስ the scientific study of the origin and structure of the universe or cosmos account for the ways in which supernatural beings or forces formed human beings and the planet we live on. እንግዲህ እዚህ ጋር እናንተ ስታጠኑ ባካችሁ በጥንቃቄ እንደዚህ አይነት ያው ትምህርቶች አይምሯችሁ ላይ የሆነ ነገር እንዲፈጠር እንትን አትፍቀዱ። አሁን እግዚአብሔርን ፈጣሪያችንን ያው ሱፐርናቹራል ቢንግ ሲላሉ ሰዎች እንዲፈጠሩ ዩኒቨርስ እንዲፈጠር ፎርስ ያደረገ የሆነ ፎርስ በፕላኔት ላይ ሊቭ የሚያደርግ በእኛ በሚኖርበት ፕላኔት ላይ አለ ምናምን የሚባል አይነት ጥናት ነው። ይሄ ትራንስሚትድ ፍሮም ጀነሬሽን ቱ ጀነሬሽን ከትውልድ ወደ ትውልድ በዘር በትምህርት በህግ በአርት በቋንቋ የተተላለፈ ነገር ነው። ኮስሞሎጂካል አይዲያ ማለት ነው። ያው ሱፐርናቹራል ፎርስ አለ የሚባል ሀሳብ ማለት ነው። ኢን ዌስተርን ካልቸርስ በእነዚህ በምዕራባውያን ባህል the ancient Greeks had various mythological explanation. ማይቶሎጂ ማለት አፈታሪክ ማለት ነው። አፈታሪካዊ የሆነ ገለጻ ያደርጋሉ ስለነዚህ ነገሮች። lacking facial base or historical validity for human origin ስለ ሰው ኦሪጂን ብዙ ታሪኮች አሉ። ያው God created the heaven and the earth የሚባሉ አይነት ይሄ ሁሉ ሀሳብ ነው ምናምን ይላሉ እነሱ። አሁን took 6 days በ6 ቀን እንደሰራ መጽሐፍ ቅዱሳችንም ይሄን ነው የሚናገረው። heaven earth vegetation sun moon stars birds fish ይሄን ሁሉ እግዚአብሔር እንደፈጠረ ይናገራል። ይሄን በዚህ ቢፎር ክሪስት በሰርድ ሴንቸሪ ይሄ ነገር ይወራ ነበር ጄኔሲስ ይላሉ። በነገራችን ላይ መጽሐፍ ቅዱስ መሬት ከተፈጠረች እስካሁን 8000 ዓመት ነው የሚለው። ኢየሱስ ከመጣ በኋላ አሁን 2000 ከዛ በፊት የነበረው ዓመት ዓለም 8000 ብቻ ይላል። ግን እነዚህ ትምህርቶች የሚናገሩት ምድር ከተፈጠረች ስንትና ስንት ሚሊዮን እንዲሁም ቢሊዮን ሊደርስ ይችላል
በጣም ብዙ አመታትን ይቆጥሩልናል። ነገር ግን ቃሉ ላይ መጽሐፍ ቅዱስ በጣም የምታውቁ ሰዎች ሌላም ቁርአን ላይ ሊኖር ይችላል ትንሽ አመት ነው ምድር ከተፈጠረች። አሁን በዚህ በአንትሮፖሎጂ በሌሎች ሳይንሶች እንደምንማረው አይደለም። ይሄን ያህል ብዙ አመት አይመስለኝም። እኔም ግን ያው እነዚህን ትምህርቶችን ለማወቅ ወይ ኦፍ ላይፍም ስለሆነ ለማወቅ ብቻ እንትን በሉት እንጂ ወደ ህይወታችሁ አታምጡት ማለት ነው። ኢቮሉሽነሪ ኤንድ ፓሊዮአንትሮፖሎጂካል ፐርስፔክቲቭ ኦን ሂውማን ኦሪጂን የሚል አለ። as composed to cosmological explanations that we discuss above today, anthropologists rely on scientific views of evolution. እሺ እዚህ ጋር ዋና ማወቅ ያለባችሁን ነገር እንትን ልበሽ እንደዳ ስለሆነ ያው 3 ሰዓት እንዳይሆንባችሁ ቪዲዮ ሪፍሊኬሽን የሚባል ነገር አለ። ይሄ the fact that life forms have offsprings ሪፍሊኬሽን መባዛት ነው። ብዙ ተባዟል። variation the fact that each offspring is slightly different from its parents and it is variation የሚባለው ነገር ግልጽ ነው። እነዚህ ቃላቶቹ ግልጽ ስለሆኑ ሪፍሊኬሽን መባዛት እንደሆነ ቫሪዬሽን የሚገልጸው ደግሞ ለምሳሌ የሰው ልጅ አሻራ ራሱ ይለያያል። መንትዮች አሻራቸው ራሱ ይለያያል ምናምን ይሄ ቫሪዬሽን ነው። ፍሮም ፓረንቱ ዲፍረንት የሚሆንበት መንገድ ፍሮም ሲብሊንጉ አብሮ ከሚኖረው ከቤተሰቡ ከዘመዱ የሚለያይበት መንገድ ነው። ሴሌክሽን የሚባለው ደግሞ ኦል ኦፍ ስፕሪንግ ሰርቫይቭ የሚሆንበት እና ቴንድ ቱ ቢ ዘ ዋንስ ቤስት suited for the environment የሚሆንበት መንገድ ነው ማለት ነው። the kinds of humanity human physical variation እነዚህ ጥያቄዎች አሉ። kinds of humanity ምን አይነት ሂውማኒቲ ካይንዶች አሉ የሚለውን ነገር racial types anthropological perspective የሚባሉ ነገሮች አሉ። እሺ ይሄ ቪዲዮ እየረዘመባችሁ ነው። እዚህ ጋር ላቁምና ፓርት 2 እዚሁ ቻናል ላይ ታገኛላችሁ ማለት ነው። ቻፕተር 3 እና ለዚህ ትምህርታዊ ቻናል አዲስ የሆናችሁ ፕሊዝ ሰብስክራይብ በማድረግ ላይክ በማድረግ አይከፈልባችሁም። ላይክ በማድረግ ብዙ ነገሮችን ታገኛላችሁ። እኛንም በማበረታታት ደግሞ አንድ ላይ ብዙ ትምህርቶችን ዲስከስ እናደርጋለን። ፍሬሽማን ላይ ጥሩ ውጤት ትሰራላችሁ። ፊልድ የመረጣችሁም በፊልዳችሁ ጥሩ ውጤት ትሰራላችሁ። እና ያው ሰብስክራይብ በማድረግ ላይክ በማድረግ አበረታቱን። ይህን ስለምታደርጉ ደግሞ ከልብ እናመሰግናለን። ታንክ ዩ ሶ ማች